በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣው ዜጎችን ህይወት ያለ እድሜያቸው የቀጠፈ ተማሪዎችን በመንገድ ያስቀረ የብዙዎቹን አካል ያጎደለ ንብረትን ያወደመ የትራፊክ አደጋ በመድር ላይ የከፋ ጉዳት ያደረሰ ይገኛል። በዚህም ዜጎች ሰላም ወጥተው ለመመለስ ስጋት የሆነው ይህ የትራፊክ አደጋ በቡሬ ከተማ ወንድጊ ቀበሌ በተደጋጋሚ እየደረሰ ከፍተኛ የሰው ህይወትና የንብረት ውድመት ያደረሰ ይገኛል። ይህን በተመለከተ እኛም በቦታው ተገኝተን ስለ አደጋው መንስኤና ያደረሳቸው ጉዳቶችን ተመልክተናል። እዚህ አካባቢ ያለ ትራፊክ አደጋ በጣም ከባድ የሆነ መጥቷል። አሁን ዘግናይ ከሚባለው አንዱ ከጦርነቱ ያልተናነሰ ዘግናይ የሚባለው ይሄ ነው። በተመሳሳይ አንድ ቦታ ላይ ሁለት ቦታ ላይ 5-6-7 መኪና እየወደቀ ያለበት ቦታ ነው ያለ። እዚህ ላይ 3 መኪና ነው የወደቀ ሽከረዋ ቦታ ላይ 8 መኪና እዚህ ላይ ወደቀበት ቦታ ላይ አለ። ስለዚህ ተደጋጋሚ ሰፊ የሆነ አደጋ እየደረሰ ነው ያለ። በተመሳሳይ ታች ስንወርድ አንድ አይሩፍ ሰው እንደጫነ ወጫካውስ ምሳና ግንድ ጋር ተጋጭቶ ሁለት ሰዎች ከባድ አካል ጉዳት ደርሶባቸው ባህር ዳር ሆስፒታል ነው ያሉ። በተመሳሳይ ከፍ እንዳለ ደግሞ ያው ያ አባዱላ አሁንም በስፒድ እንደሄደ አንድ እግረኛ ገጨ እዛው ላይ። በተመሳሳይ ከዛው ውስጥ ያሉ 4 ሰዎች ህይወታቸው አለፈ። እንግዲህ ተደጋጋሚ ነው። ከዛው ከባድ አካል ጉዳት ወደ 25 ደርሰናል እስካሁን ድረስ የምቆጥረው በዚህ ወር ውስጥ። ይህ ማለት እንግዲህ በኢኮኖሚ ጋር የሚደርሰው በሰዎች ህይወት ሰቆቋ ላይ የሚደርሰው የህይወት ጉዳይ በተመሳሳይ ንብረት እኔ በጣም የሚገርመኝ አንድ ባለሀብት ስንት መከራ ጥሮ ወርዶ ገብቶ ያ መኪና እንደ ኳስ ጭብጥ ጥሎበት ሲሄድ ምን ያህል የሞራል ጓዳ የድህነት ውስጥ እንደሚገቡ አስቡት። እንግዲህ ከተማችን እንግዲህ እንደሚታወቀው ከአዲስ አበባ ባህር ዳር ዋናው መስመር ይሄ አሁን የምንገኝበት የአስፓልት መስመር ነው። ይህ መስመር ደግሞ ከፍተኛ የኢኮኖሚ ፍሰት እና ከባድ ተሽከርካሪ የሆነ ብዙ ተሽከርካሪዎች ያሉበት መንገድ ነው። ይህ መንገድ ደግሞ ለዘመናት አሁን የምንገኝበት ቀበሌ ወንድጊ ቀበሌ ይባላል። ለዘመናት በተለይ አስፓልቱ ከተሰራ ከ1994 ጀምሮ ከፍተኛ የሆነ አደጋ እየደረሰበት ያለ መስመር ነው። ቅድምም ከትራፊክም እንደተገለጸው በተለይ በ2014 ከ69 በላይ ተሽከርካሪ እንዲሁ አደጋ ደርሶ ከ29 በላይ የሰው ህይወት ያለፈበት ሁኔታ አለ። ከ37 በላይ ደግሞ ከባድና ቀላል አደጋ ደርሶ ከ4 ሚሊዮን በላይ ንብረት ጉዳት የደረሰበት ሁኔታ ነው ያለ። ወደ ኋላም ስንሄድ ሁሌም እንት እንደምንለው በጣም ማህበረሰቡን የሚያሳዝን ማህበረሰቡ ራሱ በስነ ልቦና የሚጎዳበት እባካችሁ ከዚህ አካባቢ አንሱን፣ በተለያየ ጊዜ ቁስለኛ ማንሳት፣ የሰው ህይወት ሲያልፍ እያየን በስነ ልቦና እየተጎዳን ነው እያለ ማህበረሰቡ ራሱ በጣም የሚያዝንበት መስመር፣ በተለያየ ጊዜ ሊቀረፍ ያልቻለ መስመር ይህ መስመር። ለአደጋው መንስኤ የመንገዱ ብልሽትና አስቸጋሪነት ሲሆን በተጨማሪም የሹፌሮች የጥንቃቄ ጉድለት ጭምር መሆኑን የቡሬ ከተማ መንገድ ትራንስፖርት ጽፈት ቤት ኃላፊ አቶ ታድሎ ወንዴና የከተማ አስተዳደሩ የፖሊስ ጽፈት ቤት የመንገድ ትራፊክ ደህንነት ክፍል ኃላፊ ረዳት ኢንስፔክተር ይልቃል ተሻገር እንዲሁም አሽከርካሪዎች ይናገራሉ። በመሰረቱ ቦታው ሲታይ አደጋ የሚያስከትል አይመስልም። እንደተባለው የተለያዩ አካባቢዎች ላይ ስንሄድ በጣም ጠመዝማዛ፣ በጣም ችግር ያለባቸው አሉ። ነገር ግን አደጋ የሚደርሰው አነስተኛ ነው። ነገር ግን አሁን ይሄ ቡሬ ከተማ ወንድጊ ቀበሌ ላይ እንደ ከርቡ አይታይም። ያለው ጠመዝማዛና ከርብ አንደኛ በጋራ የተሸፈነ ነው፣ ሁለተኛ ደግሞ ከላይ ሜዳ ስለሆነ ያንን ተመሳሳይ ነው ብለው ስለሚያስቡ ያንን ከላይ ለቀው ሲመጡና እዚህ አካባቢ ያዝ ሲያደርጉት ነው አደጋው እየደረሰ ያለ እና ዋናው ለዚህ ችግር የሆነው ደግሞ ይሄ ጋራና ይሄ ሸለቆ ጋራው አይታይም እንደምናየው ማለት ነው። ከርቦች በባህር ዛፉ ምክንያት አይታዩም እና እነዚህ ናቸው አደጋው በደንብ እንዲስፋፋ እያደረገ ያለና ከፍተኛ ህይወት እያሳጣ ያለው። አንደኛ የመንገዱ ብልሽት ነው። መንገዱ የምታየው እዚህ ላይ እያየ ሆነው እኛም እየሰጋን ቆመን ያለ ነው። የተበላሸ ነው መንገዱ። ሁለተኛ ደግሞ በጣም ስፒድ ይመጣና በጣም ከባድ ከርብ ያጋጥማል። ከዚህ ጋር ተያይዞ መንገዱ አብዛኛው ጊዜ አደጋ የሚያደርሱት መንገዱ የማያውቁ ናቸው። መንገዱ የማያውቁት እንዲያውም አንዳንድ ጊዜ ዝም ብለን እኛ ባናውቀው ከዛ ላይ ሲደርስ አይኔን ሸፈነ የሚል ሁላሉ። አሁን እዚህ የወደቀው አንዱ ተሳቢ ከላይ ሲጀምሮ በቃ እንዴት የት ላይ እንደወደቅኩም አላስታውሰውም፣ በጭንቅላት ያላስታውሰውም። በጣም ስፒድ እንትና ላይ የኋለኛው ገፋይ ክብደቱ
በቃ ዛ ወላ ሄምሮ እየሰጫለሁ ነው የሚለው ያው አንደኛ አሽከርካሪ ችግር ነው መንገዱን ባለማወቅ የመንገዱ ቁልቁለት ስለሆነ የተበላሸ መንገድ ስለላለው ከመንገድ ዳር ምልክቶችን በአብዛኛው ስለሉ መግቢያው ላይ ለቀውት ይመጣል በአብዛኛው የጭነት መኪና ማለት ነው ስለዚህ ለቀውት ሲመጡ እዚህ ደግሞ ፍሬን ሲይዙ ባይቆጣጠርላችሁ ይሄ ነው ያደገው መንስ አብዛኛው የመንገድ ዳር ምልክት የለም መንገድ ላይ ደግሞ ዛ መግቢያው ጋር ጀምሮ አንዳንድ ነገር ምልክት ቢደረግ የተሻለ ነው በተለያዩ ጊዜያት በተፈጠረው አደጋም የችግሩ ሰለባ ከመሆኑት አሽከርካሪዎችና ተሳፋሪዎች በተጨማሪ የወንድጌ ቀበሌ ነዋሪዎች የገፈቱ ቀማሽ ናቸው እኔ ተዚህ መስመር ደብተር ለገዛ መጥቼ ስሮጥ ነው እንደዚህ ሆኜ ደስተሆን በኋላ በጣም በዙም አልንቀሳቀስም እንደሽ ያልሆነ እንግዲህ እሷ ጓደኞች ቢያንስ ዛሬ 10ኛ ክፍል ደርሰዋል ወይም 11 ናቸው እሷ ግን ዛሬ በጭንቅ አሁን 4ኛ ክፍል ነው ያለች ያ መጃጣ ይሄ ሽመልም እንደዚህ ይሆነ እጇም እንደዚህ ተለልጡ ይሄ መያጣ ይሁን እንደዚህ ሆነ እንትኖ ና እኔም ከተማ ግብቼ ተከራይቼ ለማስተማር ሀም አጣሁ ሀም የለኝ ያው ያለንበት ሩቅ ነው ተዚያ ተመላልሳ ነው እንትማር እና በጣም ተጎርታ ነው ያለች ልጅቷ ያው ተራ ፖሊስ እንትኑ እንኳን ያገዛፍ ነገር የለም ሹፌሩ እንኳን ያላት ነገር የለም ያለን ንብረት ሽጠን ነው እኛ ባህር ዳር አሳክመናት የመጣ ከአደጋ ያደረሰብኝ ወደ ገበያ ሰድ ጠዋት ወደ ገበያ ሰድ አሁን መኪናው በቃ ከመስመር በላይ ወጣና እኔ ወጥቼለት ይያለው አየ ዙሪያ እቺ መኪናው በስተግራ እየተጓዘ ይወጥቼ ይያለው መጣና መኪናው ራሱ መጥቶ ወጣ ከዚያ በኋላ እኔም ባሴ መታከምበት ትራንስፖርት አጣሁ 20 አመት 95 ነው እንዲያርገ 20 አመት በቃ እኔ ከጓደኛ በታች አድርጎ የተማሩ ትምህርትም ተወዳድሪ እንዳልማር አስራው ጨርሽ በቃ ተሰወታች ነው ያለው አንድ ቢል ስንት ቤተሰብ ያለውን ነው አጥፍቶ ይሄዳል ሁለተኛ ከስምንት አመት ጀምሮ እስከ ዝንት አለም ድሚዋ ያው እንደዚህ ስንኩል ሆና ትቀራለች እና ይሄ በጣም እየጎዳን ነው ያለው በጣም እየጎዳን ነው እንግዲህ በዚህ ድሚዋ እንደዚህ ሆና እስከመቼ ነው የምትኖር መንገዱ እንዲቀየርላቸው የጠየቁት የጉዳቱ ተካፋዮች በደረሰባቸው ጉዳት ምክንያት ሰርተው ራሳቸውንም ሆነ ቤተሰባቸውን ማስተዳደር ስላልቻሉ የትራፊክ አደጋ ለችግር እንደዳረጋቸውም ገልጸዋል እንዲቀየርልን ባካቹ ይሄ ነገር በቃ ሰው አለቀ ስንል አልቀየርም ተብሎ ማመልከቻችን እንኳን ቢገባም ቢያለ እናሁን ያለቀ ህዝብ ማት ነው እነዚህም ደግሞ ያሉትን ደግሞ ግራ መስመራቸውን ይዘው ተጠንቀቀው እንዲሄዱ አንድ በትራፊክ አደጋው ላይ የሚነገረው ነገር ምንድነው መስመሩ ይቀየርልን ነው ይሄ መስመር እዚያ ላይ ጀምሮ ይቀየርልን በጣም እየጎዳን ያለ በቤት ገብቶ ስታይ ፈጀነ ወይ ያለ ያመለክታም የሚመለከተው አካል ተግባር እስካሁን አላደረሰም ይሄ ባዳጋው አንደኛ በልጅቱን ያቅም ስለሌለኝ መንግስት ያው የሚያግዘይ ከሆነ የሆነች ዶር ማግንታ በትማርልኝ ልጅቱ ትምህርት ፈላጎ ስለላላት ጓደኞቿን ስታይ እየተሰማ ስለሆነ አንድ ዶር ማግንታ እንድትማር ፈልጋለሁ ማር ብቻ ሆነ ሱቅም ከፍቼ ከዚህ ከቀበሌው መስመር ላይ ቦታ ተሰጥቶ የመንግስት ገንዘብ የሰውን እጅምና የመንግስት እጅ ከማይብየ አንው ማበለከቻ ጽፌ በዚህ በቀበሌውም ሆነ በህዝቡ ቀረብ እንደው ቢሰጥ እርዳታ ብዬ ነው ማመልከቻ እየጣፈኝ ያያለሁኝ የቡሬ ከተማ አስተዳደር ባለድርሻ አካላት ጉዳቱን ለመቀነስ ከአጋር አካላት ጋር እየሰሩ መሆናቸውን ገልጸው የኢትዮጵያ መንገዶች ባለስልጣን ለመንገዱ ዘላቂ መፍትሄ እንዲሰጥበትና ማህበረሰቡ እንዲሁም ሹፌሮች ጥንቃቄ እንዲያደርጉ መልእክታቸውን አስተላልፈዋል እንግዲህ ይህን መስመር ያለውን ጉዳት ለመቀነስ በተለይ ከተማ አስተዳደሩ በሚችለው መልክ ከአጋር አካላት ጋር በመነጋገር አንድ እንደ ከተማችን የወሰድነው መፍትሄ ከፖሊቴክኒክ ኮሌጅ ጋር ተነጋግረን ምልክትና ማመላከቻዎችን ከላይ ጀምሮ ከሜዳው ጀምሮ ያንን ነዛ ምልክቶችን የትኛው ማስጠንቀቂያ ነው የትኛው መረጃ ሰጭ ነው የሚለውን እነሱን ለይተን ሰጠን አሁን ወደ ስራ ድንገባ ያለንበት ሁኔታ ነው ያለ 1 ኪሎ ሜትር የስፒድ መቆጣጠሪያ ብሬከር ሀላይ እንደሰጡት ስለሚመጡ እዚህ መቀነስ አይችሉም በረሃ ስለሆነ ቁልቁለት ስለሆነ ስለዚህ ያለ ማድረግ ስፒድ ብሬከር ከመንገዶች ባለስልጣን ኢራ የቡሬ ቅርንጫፍ ጋር ተነጋግረን እነሱ መተው አይተው ለክተው ትደዋል ይሄን እንድንመነጥር ተነጋግረን ይሄን መንጠረና አይዮ እየጠባናቸው ያለ ይጠባበና ያለ ታሻካይ ነው ትንሽ ይቀራል ከዛ ውጭ ምልክትና ማመልከቻዎች በሙሉ ወድመዋል እነዚህ ወድሙት አንደኛ እነዚህ ለቆራ ነው ይያሉ ወጣቶች ወስዷቸው ሁለተኛ ደግሞ አደጋው ነው አንደኛው ነው የፈጃቸው የለው ደግሞ ዋንኛ የተሻለ ነው ብለን አሁን ያዝነው ከተማ አስተዳደሩም ተነጋግሮ በተለይ ከኢትዮጵያ መንገዶች ባለስልጣን ጋር ተነጋግሮ ይሄን ምን ነው ተራራ
በመቀነስ ተራራውን በማስተካከል ዛፎችን ደግሞ እነዚህ ምናያቸው ዛፎች አሉ እነሱን በመቆረጥ ገላጣ ሆኖ የትኛው ከርብ ላይ ነው የትኛው አደጋ ያስከትላል የሚለውን ለይተው እንዲንቀሳቀሱ ከኢትዮጵያ መንገዶች ባለስልጣን ጋር ደብዳቤ ተጻጽፈን አሁን ወደ ስራ ገቡ ነው። አሁን ኢራ መንገዶች ባለስልጣን አሁን የጀመሩልን ተስፋ ያሰጡንን ቃል እቺን ግዜው መፍቴ እንዲሰጡልንና መንገድ የፌደራል መንገድ ባለስልጣኖች ደግሞ ለነሱ መልእክት እንዲደርስልኝ ፈልገው ውንድጂ ላይ የወደመው ንብረት አገር ያቀናል። የተለያየ ትምህርት ቤት ማሰራት ይችላል። የተለያየ ዩኒቨርሲቲዎች ማሰራት ይችላል። ሆስፒታሎችን ማሰራት ይችላል። ስለዚህ የሚመለከተው አካል ለዚህ መንገድ ባለቤት ሆኖ ወየው የሰው ያለውን እንዲደርስልን እንፈልጋለን። እኔ ለህብረተሰቡ ማስተላልፈው አንደኛ አሁን እነዚህ ተሽከርካሪዎች ትርፍ ይዘዋል ሁለቱ አባዱላውም አሁን አባዱላውም ከላይ ትራንስፖርት ቀጣው ተናዱ ወርዶ ሄደታች ጫት እየበላ ነው ከልክ በላይ በስፒድ ሲነዳ መቆጣጠር አልቻለም ያው ሄዛን ህይወት ያጠፋሱ ነው ስፒድ ትርፍ ጭኖ ለማለት ሲባል ስለዚህ ህብረተሰቡ ትርፍ መሆን የለበትም ሁለተኛ ደግሞ መንገድ አካባቢ ቁጭ ብሎ የሚጫወቱ ህፃናትን መከላከል አለበት ማስነሳት አለበት ግንዛቤ መስጠት አለበት ሁሉም ሰው እኛም እየሰጠና እኛን ፖሊስ ብቻ የሚያድነው ሳይሆን ሁሉ ህብረተሰብ ላይ ያግዘን ይገባል። ሁለተኛ መንገድ ዘግተው የሄዱ እንስሳቶችን መንገድ በቀይ መንገድ ይዘው እንዲሄዱ እንስሳቶችን እንዲያደርጉልን እሱ እየተነጋገርን አሁን እያስተማርን ያለነውና ሁሉ ሰው በዚህ እንዲያግዘን ነው። ሌላው አሽከርካሪዎች ልቦና ይስጣቸው ሲኖ ነበር በጣም ከባድ ነበር። አሁን ደግሞ ካሶኒ የሚባለው ነው አሁን ትልቁ በሽታ ያለ እዚህ ወደቀው በሙሉ ካሶኒ ነው። የካሶኒ ተሳቢ ነው በአብዛኛው እየወደቀ ያለ። ስለዚህ አሽከርካሪዎች አንደኛ ከጫት ሱስ ላይ መቆጠብ አለባቸው። አሁንኛ ማታ 18 መኪና አገኘው 18ቱ መኪና በሙሉ በጫት እየበላን ያገኘን ጫት እየበላ 18ቱንም በጫት ቀጣረ። ይሄ መፍትሄ አይደለም ግን ራሳቸውን ህይወታቸውን እየጎዱ ስለሆነ አጠንቀቀው እንዲያሽከረክሩ ለመልከትና ማመልከቻዎች ተገዥ እንዲሆኑ ለከርብ መንገዶች ላይ በተለያየ በመብራት አለ ዳሽቦርድ ላይ ተቀመጡ እነሱ እንዲጠቀሙ በተመሳሳይ ደግሞ ለእግረኛ ቅድሚያ እንዲሰጡ የሰይወትና ያስኩሉ ደግሞ ስፒድ እንዲቀንሱ ለአሽከርካሪዎች ጭምር ነው መልእክት ማስተላለፍ። በሀገራችን የትራፊክ አደጋ በሁሉም አካባቢዎች የሚፈጠር ቢሆንም በቡሬ ከተማ ውንድጊ ቀበሌ ላይ የሚፈጠረው አደጋ ተደጋጋሚና ከፍተኛ ጉዳት እያደረሰ መሆኑ አሳሳቢ ያደርገዋል። የከተማዋ የሚመለከታቸው አካላትና ማህበረሰቡ እየወሰዱ ያሉት ጊዜያዊ መፍትሄ እንዳማራጭ የሚያገለግል ቢሆንም ጉዳዩ የሚመለከተውና መንገዱን በኃላፊነት የሚያስተዳድረው የኢትዮጵያ መንገዶች ባለስልጣን ጉዳዩን በቸልተኝነት ከማየት ይልቅ ዘላቂ መፍትሄ እንዲሰጥበት በመጠቆም ዝግጅታችንን እንቋጫለን። ሰላም።